በዛሬውም ለት ያዳራሽ የማመቻቸት ሌሎችም ስራዎች ሙሉ በሙሉ ተጠናቀው የነገውንና የከነገውዲያ ተቀላላ ጉባኤን በመጠባበቅ ላይ እንገኛለን ማለት ነው። ከዛው እጪ እንደ ኢትዮጵያ እግር ኳስ ፌዴሬሽን ይሄኛው አራት አመት መጠናቀቁ ጋር ተያይዞ ሁሉ ጊዜ የሚመጣው ተመርጦም የሚመጣው አካል ከዜሮ የሚጀምርበት አዲስ ነገር ይዞም የሚመጣበት የበፊቱ ምንድነው የሚለው ጉዳይ ላይ መመልከት ላይ መነሻም ይሆን ነገር አልነበረምና እንደ ኢትዮጵያ እግር ኳስ ፌዴሬሽን ከአህዱ ሚዲያና ኮሙኒኬሽን ጋር በጋራ በመሆን ሌጋሲ ዶክመንት አዘጋጅተናል። ይሄ ሌጋሲ ዶክመንት ዛሬ ለሚዲያዎች እንሰጣለን። በነገውና ከነገ በኋላ ባለው መድረክ ደግሞ ለሁሉም የጠቅላላ ጉባኤው ተሳታፊዎች የምናደርስ ይሆናል ማለት ነው። አቶ ባህሩ በሁለት ቀን የሚኖረውን መርሃ ግብር ይፋ ያደረጉ ሲሆን የጉባኤ ቦታ መቀየርን አስመልክተውም ምላሽ ሰጥተዋል። መርሃ ግብሩ ኦሬዲ ተዘጋጅቷል። በእኛ እንደ ኢትዮጵያ እግር ኳስ ፌዴሬሽን ከዚህ ቀደም የተካሄዱ ጠቅላላ ጉባኤዎች ቃለ ጉባኤዎች የሚጸድቁበት ነው። አርባ ምንጭ ላይ የነበረው ጠቅላላ ጉባኤ እንደዚሁም ደግሞ ኢሲ አዳራሽ ግንቦት 7 የነበረው ጠቅላላ ጉባኤ ነው። ከዛ በነጋታው ያለው ፕሮግራም ደግሞ ከምርጫውና ምርጫው ጋር በተያያዘ የሚገናኝ ፕሮግራም ነው። ያ የምርጫ አስፈጻሚ ኮሚቴ ያዘጋጀው የራሱን የቻለ ፕሮግራም ነው። በዛ መሰረት ተግባራዊ የሚደረግ ይሆናል ማለት ነው። የጉባኤ ቦታን የመወሰን ስልጣኑ የስራ አስፈጻሚ ኮሚቴ ነው። ያው ፊፋ ካፍ ሲባል የሚደነግጥ አካል ያለ ብሎ ከማሰብ ነው እንጂ ፊፋ ካፍም በዚህ ጉዳይ ኢንቮልቭ አያደርግም። በጉባኤ ላይ የሚሳተፉ የካፍና የፊፋ ተወካዮችን በተመለከተም የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ባህሩ ጥላውን ተከታዩን ማብራሪያ ሰጥተዋል።